ቀን ራጂ ወደ ራውንደሪ ቤት ከሄደበት ጊዜ አንዲት ሴትን ያያትና ሚያውቃት ያህል ይሰማዋል። ትንሽ ከቆየም በኋላ ኒንጃ መሆኑን ያውቁና መፋለም ይጀምራሉ። እናም ትዕይንቱ ሲቀየር ከልብስ ማጠቢያ ውስጥ ደም ሲፈስ እንመለከታለን። እሱም የልጅቷ ሬሳ ነበር። ሰላም ውድ ዩቱብ ቻናላችን ተከታታዮች እንዴት አላችሁ? ዛሬም እንደተለመደው ከባለፈው ክፍል የቀጠለው ኒንጃ አሳሲን ፓርት 2 ስላሉ ይዘንላችሁ መጥተናል። ፓርት 1 ወይም ክፍል 1 ነው ያላያችሁ ከታች ዲስክሪፕሽን ላይ እናስቀምጥላችኋለን። እንዲሁም ይህን ቻናል ላይክ እና ሰብስክራይብ በማድረግ የደወል ምልክት በመንካት በየጊዜው የምንለቃቸውን ቪዲዮዎች ይደርሱታል። እንዲሁም ሀሳብ አስተያየታችሁን ኮመንት ሴክሽን ላይ አስቀምጡልን። ማይካ ምርመራውን እያሳደገች ትሄዳለች። እናም ስለ ኦዝኖኮ ሰዎች ሲያጠራ የነበረው ኤጀንት ሰባስቲያን ሚስት ጋር በመሄድ ታናግራታለች። ሚስቱም ስለ በኋላ ስትናገር በኋላ በጣም ደፋና ጠንካራ እንደሆነ፣ ነገር ግን ስለ ኦዝኖኮ ሰዎች መረጃ ማግኘት ከጀመረ በኋላ በጣም ድንጉጥ መሆኑን እንደጀመረ ትነግራታለች። በተጨማሪ ቤቱን በቁልፍ ሲቆልፍ እንደነበረና ቤቱን ብርሃን እንዳይበራ እንኳን ያደርግ እንደነበረ ትነግራታለች። እንደዚህም ሆኖ ግን አንድ ቀን መብራት ሲጠፋ እናም እንደተገደለ ለማይካ ትነግራታለች። በቀጣይም አንድ የድርጅት አመራር ለግምገማ ወደ ማይካ ቢሮ ይሄዳል። የመጣበትን ምክንያት በጣም ግልጽ ነበር። የመጣበት ዋናው ምክንያት ማይካ ሊጋደላት እንደሆነ ይታወቃል። ምክንያቱም በማያገባት ነገር እየገባች እንደሆነና እናም ትዕይንቱ ይቀየርና ማይካን በነገሩ በበደንገጥ ወደ ቤቷ ስትመለስ የሚኖሩበት ህንፃ በሙሉ መብራት ጠፍቶ ነበር። ማይካም ነገሩ አስደንግጦታል። ነገር ግን በድፍረት ወደ ክፍሏ ስገባ አንድ ኒንጃ ያጠቃታል። ቀጥሎም በሚገርም ሁኔታ ሌላ ኒንጃ ይመጣና ቅጥር ነብሰ ገዳዩን ገሎ ማይካና ያተርፋታል። ማስኩንም ሲያወር ራዚዮ ነበር። ፊልሙ በሀሳብ ወደኋላ ይሄድና ራዚዮ የመጀመሪያውን ግድያ ለማድረግ ወደ ታርጌቱ ቤት ይሄዳል። ከዚያም ሰውየውን በአሳቃቂ ሁኔታ ከገደሉ በኋላ አንድ የከተማ ህንፃ ላይ የኮሶ መሪ ከሆነው ጌታ ኦዝኑ ጋር ይገናኛል። ኦዝኑም ልጄ ዛሬ በጣም አኩርተኛል ብሎት ሲጠጋው ራዚዮ በሻሙና ፊቱን ይቆርጠዋል። በዚህም ጊዜ ሌሎቹ ኒንጃዎች ራዚዮ መቶት ከህንፃው ላይ ይወረውሩታል። እንደ እድልም ሆኖ ራዚዮ ውሃ ውስጥ ነበር የገባው። እናም ከተረፈ በኋላ ፊልሙ ከትዕይንቱ ይመለስና ከዛ ጊዜ ጀምሮ የኦዝኑ ጎሳ ጠላታሞች እንደሆኑና እቅዳቸው በሙሉ እያከሸፈ እንደሆነ እናም የሷም ግድያ ከእቅዳቸው አንዱ እንደሆነ ለማይካ ይነግራታል። ከዚያም ወደ ሆቴል ሄዱና ልብሳቸውን ይቀይራሉ። ምክንያቱም ኒንጃዎች የማሽታት ችሎታ ስላላቸው ተከታትሎ እንዳያገኛቸው ነበረ። ማይካም ለአለቋ ትደውልና ስለ ራዚዮዋ ትነግሯለች። አለቋም ለህይወቱ ፈርቶ ሊያሳስሩ ይወስናል። እናም ሶስቱ ጊዜ ቆሙ በሚያወሩበት ጊዜ ፖሊሶች ይከባዋቸውና ራዚዮን ያስሩታል። ቀጥሎ ወደ አንድ ባዶ ክፍል ወሰድና ብቻውን ይደረጋል። ማይካም ተመጣና ራዚዮን ያላግባብ እንዲታሰረና እንዲፈቱት ለአለቋ ትነግረዋለች። እሱ ግን ሊሰማት አልቻለም። ማይካም ለራዚዮ ውሃ ትወስድለታለች። ከዚያም ራዚዮ ለማይካ ከትንሽ ጊዜ በኋላ ኒንጃዎቹ እንደሚመጡ ይነግራታል። ማይካም አለቋ ልታስጠነቀቀው ስትሞክር ረፍዶ ነበርና እስር ቤቶች ውስጥ እንዳለ መብራቱ በሙሉ ይጠፋል። ከዚያም ኒንጃዎቹ ከጨለማ ውስጥ ብቅ ብቅ ማለት ይጀምራሉ። ወታደሮቹን በጣም አደገኛ መሳሪያ ቢይዙ ቅጥር ነብሰ ገዳዮችን መግደል አቃታቸው። ማይካም ራዚዮ ከመገደሉ በፊት ራዚዮን ትፈተዋለች። ከዚያም ማይካ እንድታመልጥ ይነግራታል። ብቻውንም ሁሉንም ኒንጃዎች ይጋፈጥና በመጨረሻም ታላቁ ከሆነው ሂሪኮ ከገደላት ክሪሺ ጋር ይገናኛል። ክሪሺ ግን የራዚዮ አሽሟሙላ ካልጣሉ በኋላ ሊገለው ሲል ማይካ በፍጥነት በመኪናዋ ትገጫዋለች። ከዚያ ራዚዮን ወደ ሆቴል ትወስደዋለች። በጣም ተጎድቶ ነበር፣ ነገር ግን ዶክተር ጋር መሄድ አልፈለገም። በስተመጨረሻም ሆቴል ውስጥ ከደረሱ በኋላ እንዳይጎዳ በማድረግ ላቃታት በጣም ታዝናለች። ነገር ግን ራዚዮ ሊሰማት አልቻለም፣ ምክንያቱም ራሱ ስለሳተ ነበር። በተጨማሪ ህይወቷ ስላተረፈላት ታመሰግነዋለች። በተጨማሪም የመከታተያ መሳሪያ ታበረውና ከኒንጃው በፊት ፖሊሶች እንዲያገኛቸው በማድረግ ሞክራለች። ነገር ግን ከፖሊሶቹ ቀድሞ ኒንጃዎቹ ይመጣሉ። በመቀጠልም ራዚዮን አፍኖት ይወስዱታል። ፖሊሶቹም ወደ ቦታ ሲደርሱ ማይካ ብቻዋን ተቀምጣ ያገኘዋታል። አለቋም ራዚዮ የት አለ ብሎ ሲጠይቃት ማይካም ኒንጃዎቹ ከደቂቃዎቹ በፊት አፍኖ እንደወሰዱ ተነግሯለች። ትዕይንቱ ሲቀየር ራዚዮ አለቃቸውን ፊት ሲቀርብ እንመለከታለን። ኦዝኑ ለራዚዮ ይቅርታ እንዲጠይቅ የመጨረሻ እድል ያቀርብለታል። ራዚዮ ግን መቼም እንደማያደርገው ይነግረዋል። ኦዝኑ በጣም ተናደደ፣ ምክንያቱም እሱ በኋላ የሚተካውና በጎሶ ማስተር ራዚዮ አምኖ ስለነበር። ኦዝኑ ሂሪኮ የተገደለችበት ቦታ ቆሞ ካሰረው በኋላ ኒንጃ ፑሽንግ ቴክኒክ በመጠቀም ራዚዮን ይጎዳዋል። ሌሎች ሰልጣኞች አንድ ጊዜ እንደተመቱ ይሞታሉ። ራዚዮ ግን ምንም ሊሰማው አልቻለም። ከትንሽ ከቆዩ በኋላ በመከታተያው መሳሪያ ማይካና የፖሊስ አባሎች ይመጡና ኒንጃዎች ላይ ጥቃት ያደርሳሉ። እናም ከጦርነቱ ከሁለቱ ብዙ ሰዎች ይሞታሉ። ራዚዮም ከቴኬቺ እና ኒንጃዎች ጋር
ፊት ለፊት ተገናኝቶ ሁሉንም መደባደብ ይጀምራል። በመጨረሻም ሁሉንም ከጨፈጨፋቸው በኋላ ራዚውና ቴኪሺ ይቀራሉ። ፋለም ከጀመሩ በኋላ ብዙ ድብድብና ብዙ ጥቃት ካደረጉ በኋላ ራዚው የቴኪሺን አንገት ቆርጦ ይገለዋል። ራዚውም ኦዝኑ ለመጋፈጥ ክፍሉ ሲገባ አለቃው በተረጋጋ መንፈስ ተቀምጦ ያገኘዋል። ከዚያም በቅጽበት እዛም ኦዝኑ ከተቀመጠበት ቦታ ይሰወራል። ቀጥሎም ከኋላው ይመጣና በአንድ ምት ራዚውን ይወረውረዋል። በመቀጠልም ሁለቱም ሻሙላቸውን ይዞ መደባደብ ይጀምራሉ። ከዚያም ራዚው ኦዝኑን እናም ኦዝኑ ራዚውን አሁንም ይቆርጦና አንድ እድል ይሰጠዋል። ራዚውም አሁንም እንደማይቀበል እየነገረው መፋለም ይጀምራሉ። እናም አንተን ከገደልኩ በኋላ ህይወቴ የመጀመር እስትንፋሴን ተነፍሳለሁ ይለዋል። ከዚያም ኦዝኑ እንደገና ይሰወርና ራዚውን ሊመታው ሲል ማይካ ትመጣና ልስረዳው ስትል ኦዝኑ ከኋላዋ መጥቶ በሻሙና ወቅቶት ይጠላታል። ኦዝኑም ራዚውን በተኛበት ሊገለው ሲሞክር ራዚው የመሰወር ጥበቡን ተጠቀመ። በተደጋጋሚ ኦዝኑ በሻሙና መቆራረጥ ይጀምራል። ከዚያም ይገለዋል። ከዚያም ማይካን ይዛትና ለህክምና ቡድኑ ያደርሳታል። ማይካም ሻሙናው ልቧ ስላልነካ ትተርፋለች። በመጨረሻው ትዕይንት ራዚው አዲስ ከከፈተው የማርሻል አርት ማሰልጠኛ አካዳሚ ግድያ ሲወጣ ፊልሙ ያበቃል። ውድ ቻናላችን ተከታታዮች የዛሬ ቪዲዮችን ይህን ይመስላል። እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ ላይክ እና ሰብስክራይብ በማድረግ የደወሉ ምልክት በመንካት አበረታቱን። እንዲሁም ሀሳብ አስተያየታችሁ ኮሜንት ስፍራ ላይ አስቀምጡልን።